سلام تنهي ستلدن يتور راجش تملكا شو تشاكين كا أمارا ميديا كوربوريشن داسي ستيريو للاتي تزاقات جو زينو تشني زن كربانال كا زينو تشو غارت مسكنا صفاني أبراجون كويو أكابيوي سلامن بماستبك راقاد ميناتشون بأقبابو لمغوط أتزق الجمهوناتشون بكمبولشا كتما جوريسا جيزيوي كامبي كويو تاراميوش تناغروم تاراميوشو بتمرقو بات وقت ملك تيستر اللفوت يهربو اللوزون استرالارينا يهرسي كتما كنتيبا ببكولاتشو وتأتوشو لكل السلام متبك ونتين يزمهن يقباتشو البلال أبشان اللي بمسرق أمراب ميجنيو يتلاعي يزونوش بوقتاوي يتس التامة دفرست ترترو بكمبولشا چوريسا جزيو يتاراميوش كامپوست ميجنيو تترتاريوش يتحدسو سلطانوستو بيت سبوچاچو غار تكلاك لوال ترتاريوشو بكو يتاچو بترونيتا انك بكابي اندت درغلاتشو غلطوال أسن متا اندو من الرشن اندو من القدلنا أساك أيك بوهنيتا سقاتو سترين برنو انكامتا بايرات كزيكا قبان بوهالاقن አጠቃላይ የፌደራል ፖሊስ ተቀብተረክቦ የምንተኛበት የተሻለ ክላስ ዘመኑ ደረጃውን የተበቀ ምኝታ ክላስ በመስጠት ምግብ በማዘጋጀት ጤና ባለሙያዎችን የተሟላ መዳኒት ጋር በማቅረብ የመርማሪ ፖሊሶችን ጭምር በማዘጋጀት ሙሉ እንክብካቤና አጠቃላይ ተደርጎልና ማለት ነው ወነት ለማናገር እዚ ኮምቦልሻ ጮሬሳ የጊዜ ማቆያ ላይ በነበርን በቆይታ ከገባን በጊዜ ጀምሮ እንደናትና እንዳባት ነው በቃ የቆየ ነው እኔ ለምሳሌ ወነቴን ነው ማናገር የሆነ አመት ረፍት ላይ ቆይቼ ያክን ነው በቃ በጣም ሰውነቴ ተለውጦ በጣም በሚቾት እየተሰማኝ ነው ያለው ጠርጣሪዎቹ ወደያካባቢያቸው ከተመለሱ በኋላ ለሰላም ዘብ እንቆማለን ብለዋል ጥቅል ይወሰር ነው እኛ ወርደን ለማገዝ ጭምር መንግስትን ሰላም እንዲመጣ በአካባቢያችን ያለ ሰላም ሁሉ ነገር እንደለለ በጣም ተግባብተናን ተነጋግረናን ለማገዝም ሰው ዝግጁ ነው ከግጭት ይልቅ በሰላማዊ መንገድ ማንኛውም ጥያቄዎች እንዲፈቱለት ትግል የሚደረግበት ነው እኛም በአቋማችን ከተመለስን በኋላ ከዚህ በኋላ በተለያየ መንገድ ምናደርጋቸው የኔ ነበሩ ተሳትፎዎች አስተካክለ በሰላማዊ መንገድ ለውጥ እንዲመጣ በዚህ ክልል አስፈላጊውን ጥረት ለማድረግ ነው የወሰነው ከ280 በላይ ተጠርጣሪዎች በጊዜያዊ ካምፕስ ተሐድሶ ወስደው መለቀቃቸውን የገለጹት የማዕከሉ አስተባባሪ አቶ በሪሁን ተገኝ ታራሚዎቹ በሰላም ላይ ማወላዳ ቋም ማያዛቸውን አውስተዋል እነዚህ ዛሬ ተሐድሷቸውን ያጠናቀቁት በሰላም ምንነት በሰላም አስፈላጊነት ሰላም በማጣታችን ክልላችን ላይ ሀገራችን ላይ እየተፈጠሩ ያሉ መሰረታዊ ጉዳቶች ከሰላም እጦት ወይም ደግሞ ሰላምን ለማምጫ መንገዶች እንድናቸው በሚሉና ከዚህ ተጠርጥሮ ከገባው ሰው ሲወጣ ምንድነው የሚተበቀው ተልኮ ምንድነው በሚሉ ጉዳዮች ለስድስት ቀን ያክል ውይይት አድርጓል ራሱን ደግሞ ለአንድ ቀን ያክል ገምግሞ አጠቃላይ ለስምንት ቀን የሚሆን ውይይት አድርጓል ማለት ነው በውይይቱ እንግዲህ ክልላችን እየተተራመሰ ያለበትን መሰረታዊ ምክንያቶች በዝርዝር ገምግሟል ሰላም ላይ የማወላዳ አቋም ይዟል እንደያያችሁ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንንና የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ለታራሚዎች መልእክታቸውን አስተላልፈዋል ይሄ ስልጣን አልቋል እናንተ ብዙ ትምህርት አግኝታችኋል ብዙ እውቀት አግኝታችኋል ብዙ የተሳሳቱ አመለካከቶች ትክክል እንዳልሆኑ ተገንዝባችኋል አምናችኋል ስለሆነም ካሁን በኋላ በፈጠራችሁ ጌታ ሰላማር ህዝብም ስትሉ የዚህ መከራ የዚህ ህዝብ መከራና ሰቆቃ እንዳበቃ ከግፈኞች ጋር ከዘራፊዎች ጋር ከጠላት ተላላኪዎች ጋር ከጠላቶቻችን በሚመጠወቱት ዶላር ያማራን ህዝብ መከራ ካበዙ ኃይሎች ጋር እንዳትሰለፉ አደረይን ለማስተላለፍ ወዳለሁ ትምርት እዚህ ተሐድሶ ነው ወሰዳችሁ ደግሞ በየአካባቢያችሁ ይዳችሁ ከምንም በላይ አካባቢው ላይ ሰላም እንዲመጣ ግንባር ቀደሙናችሁ መስራት አለባችሁ ሳትሳቀቁ ሳትፈሩ ከለው አመራር ጋራ ቀረብ ብላችሁ በቃ ወልቅ አርጋችሁ አጥባችሁ ጥላችኋል እንግዲህ ባስተሳሰብ የተሻላችሁ ናችሁ መገኘት አለባችሁ ስለዚህ በዚህ አግባብ ክልሉን መታደግ አለባችሁ ክልላችንን መታደግ ከታደጉ ሰዎች መካከል መሆን መቻል አለባችሁ
سلام لمامتات عقم كونو سوت مكاكل مهون مچال አለባችሁ امسراق امارا كوماند بوست ميكتل سبسابي ميجر جنرال شامبل فرد تراميوچو تملسو ودي ياكابياچو سيهدو اونتهنيا يسلام زبند يهونو اساسبوال منم عينت طياقينو منم عينت طياقينو راچو بطورنت ميفتا يامارا چغير يلا بفصوم عندم ميفتا چغير يلا سلازي تواباري لتونو يگباچوال تواباري متونوت መሳሪያ ያዙ ዱር ገብተው ሰው እየገደሉ ንብረት እየዘረፉ ሰው ያስፈራሩ ያሉት አቁሙ ልትሏቸው ይገባል ለአማራ ህዝብ ሰላም ደህንነት የሚጠቅመው በንግግር ቁጭ ብሎ በመነጋገር ስለሆነ ይሄን ነገር በተግባር በመተዱበት ወረዳ በመተዱበት ቀበሌ በመተዱበት ከተማ የተሻለ ሰላም ለመፍጠር ጥረት እንደምታረጉ ተማመናለሁ በኮምቦልቻ ከተማ አስተዳደር ከ180 ሚሊዮን ብር በላይ በሆነ ወጪ እየተገነባ ያለው መናሃሪያ ግንባታ በአጭር ቀናት ውስጥ ተጠናቆ ለአገልግሎት እንደሚበቃ የከተማ አስተዳደሩ ከንቲባ መሐመድ አሚን ዩሱፍ ተናገሩ። የመናሃሪያው ግንባታ መጠናቀቅ ለከተማው ትራንስፖርት ፍሰት መሳለጥ ከፍተኛ አስተዋጽኦ እንደሚኖረውም ተገልጿል። ሰይድ አብዱ ተጨማሪ ዘገባለው። በ2008 ዓመተ ምህረት የተጀመረው የኮምቦልቻ መናሃሪያ ግንባታ በተለያዩ ምክንያቶች መጠናቀቅ ሳይችል ቆይቷል። ግንባታው መጓተቱ በትራንስፖርት ፍሰቱ ላይ መስተዋገሉንም ፈጥሯል። በህብረተሰቡ ዘንድም ከፍተኛ ቅሬታን ፈጥሮ ነበር። ይህን ችግር ለመፍታት በተደረገ ጥረት የመናሃሪያ ግንባታው በመጠናቀቅ ላይ ይገኛል። ከትራንስፖርት አገልግሎት በተጨማሪ የንግድ ሱቆችን የመኝታ አገልግሎት፣ የካፍቴሪያና የምግብ ቤት አገልግሎት የሚሰጥ ህንጻ ግንባታ መካሄዱንም የኮምቦልቻ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ሲሳያየለ ገልጸዋል። የመናሪያ ለበርካታ አመታት 2008 ጀምሮ ስራ ለመጀመር ታስቦ ስካውን ድረስ ተጨርሶ አገልግሎት ሳይሰጥ ቆይቶ የማህበረሰባችን በተለይ ተሽከርካሪዎች ዘንድ የሚሆን ማህበረሰቡ ትራንስፖርት ፍሰቱ ላይ መስጠት ያለበትን አገልግሎት ሳይሰጥ ቆይቶ እስከዛሬ ቆይቷል። በተለይ ችግሮች ሳይተናከ ቆይቶ በተለይም ፊዚካል ስራ አፈጻጸሙ 45% ላይ ገደማ እንዳለ እስከዚያ በድረስ ቆይቶ ነበር። በዚያ አመት 55% ፊዚካል ስራም ፋይናንሻል ስራ አፈጻጸሙንም ለማጠናቀቅ ሰፊ ርብርብ ለማድረግ ጥረት ተደርጓል። ያን መሰረት አድርጎ በርካታ ስራዎች ተሰርተው ዛሬ እንደምታዩት የአስፋልት ስራው ለማጠናቀቅ ጥረት እየተደረገ ነው። በመናሃሪያ ግንባታው ያጋጠሙ ስብስብ ችግሮችን በመፍታት በአንድ ጊዜ 114 መኪናዎችን ማስተናገድ የሚችል መናሃሪያ በተሻለ የጥራት ደረጃ ተገንብቶ በመጠናቀቅ ላይ መሆኑን በወሎ ዩኒቨርሲቲ ላኮመልዛ ንግድ ማማከር ስራዎች አማካሪ መሐንዲስና ማካሪ ሐላፊ ኡስማን እንድሪስ ተናግረዋል። ይህ ህንጻ ሰኔ 28 2011 ላይ ከተቋረጠበት ጀምሮ ለወሎ ዩኒቨርሲቲ ላኮመልዛ ማካሪ በመተላለፉ ከተረከብንበት ቀን ጀምሮ የመጀመሪያ ቀን ዴዋን ጀምሮ ያለበትን አጠቃላይ ስታተስ መጀመሪያ ገመገምን። በብዙ ችግሮች ውስጥ ተወሳሰበና ብዙ ሂደቶችን የነበረበት ህንጻ ነው። ኢቭን ብዙ ስላቦችም የተለያዩ እንትኖች በውሃ ኮትረው የሚያረጋግሩ ወደ 8 በቪዲዮ ሁሉ ተቀርጸው እነዚህን ሁሉ እንዴት ማስተካከል እንደምንችል አጠቃላይ ዝርዝር ጥናትን አጥንተን ወደ ስራ የገባን። አሁን ባለው ስታተስ ከተነሳንበት 3D ቪዲዮዎችም ምስሎችም በተሻለ ደረጃ ማጠናቀቃችንን እና በስርን ወዳልን። በኮምቦልቻ ከተማ ካሉ ትልልቅ የልማ ፕሮጀክቶች መካከል አንዱ የመናሃሪያ ግንባታ መሆኑን የተናገሩት የከተማ አስተዳደሩ ከንቲባ አቶ መሐመድ አሚን ዩሱፍ ግንባታው በኮንትራክተሩና በኮንትራት አስተዳደር ችግር ምክንያት መጓተቱን ገልጸው ያሉ ችግሮችን በመለየት በተሰሩ ስራዎች ግንባታው እየተጠናቀቀ ነው ብለዋል። 2014 መጨረሻ ጀምረን ከኮንትራክተሩና ከአማካሪዎች ጋራ የሶስትዮሽ እንዲሁም ከክላይንት ጋር የሶስትዮሽ ተደጋጋሚ ውይይት በማድረግ የዋጋ ማስተካከያ የሚያስፈልጋቸውን የዋጋ ማስተካከያ በማድረግ ኮንትራክተሩ ደግሞ መስራት ያለበትን በኮንትራክተሩ ጋር በመነጋገር በአዲስ መልክ ስራው እንዲሰራ በተደረገው መሰረት ኦልሞስ 2015 ላይ ቀንም ሌሊትም ብሎ በመስራት አሁን ያው ኦልሞስ ፕሮጀክቱን እንዲጠናቀቅ አድርሶታል። ፕሮጀክቱ በመዘግየቱ በተፈጠረው ዋጋ ንረት የዋጋ ማስተካከያ በማድረግ በ182 ሚሊዮን ብር ወጪ መገንባቱንም ተናግረዋል። በተፈጠረው የጦርነትና በኮንትራክተሩም ችግር በመዘግየቱ
ይሄ የአሁን በወቅታዊ ዋጋ ንረት ምክንያት ከፍተኛ የሆነ የኮንስትራክሽን ዋጋ ጭማሪ ስላሳየ በአጠቃላይ ይሄ ፕሮጀክት አሁን 182 ሚሊዮን ብር በጀቱ ተጠናቋል። ይሄ በወቅቱ ቢጠናቀቅ ይሄን ያህል ላያስወጣን ይችላል ነበር። ነገር ግን ደግሞ አሁን ሁነን ስናየው ይሄ ፕሮጀክት አሁን ይሰራ ቢባል 400 እና 500 ሚሊዮን ብር የሚጠይቅ ነገር ነው። ስለዚህ ቀድሞ ብዙዎቹ ስራዎች ስለተሰሩ ይሄን ስራ አሁን ማጠናቀቅ ስራ በመቻላችን ከተማው የነበረበትን ችግር አስተካክሎ አሁን ለህዝብ አገልግሎት እንዲውላ ይችላል ማለት ነው። ወሎ ዩኒቨርሲቲ ከ1.2 ሚሊዮን ብር በላይ በሆነ ወጪ 1500 ደርዘን ደብተር ለተለያዩ የትምህርት ተቋማት ድጋፍ አደረገ። ድጋፉ በዝቅተኛ የኑሮ ደረጃ ላሉና ደብተር ገዝተው ልጆቻቸውን ለማስተማር ለተቸገሩ የህብረተሰብ ክፍሎች እንደሚከፋፈልም ተገልጿል። ጀማል ኢማም ዝርዝሩን ይዟል። ወሎ ዩኒቨርሲቲ ከመማር ማስተማር ስራው በተጓዳኝ ቁልፍ ተግባር አድርጎ ከሚሰራቸው መካከል ቀዳሚው የማህበረሰብ አገልግሎት አንዱ ነው። በኑሮ ውድነት ፈተና ገጥሟቸው ለልጆቻቸው የመማሪያ ቁሳቁስ ገዝተው ለማስተማር ፈተና ለሆነባቸው የህብረተሰብ ክፍሎች እገዛ ይሆን ዘንድ ከ1.2 ሚሊዮን ብር በላይ በሆነ ወጪ 1500 ደርዘን ደብተር በመግዛት ድጋፍ አድርጓል ነው ያሉት የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ፋሪስ ኃይሉ። ከዋግምራ ዞን እስከ ኦሮሚያ ልዩ አስተዳደር ለደሴ ከተማ፣ ለደቡብ ወሎ፣ ለኮምቦልቻ ከተማ እና ደሴ ከተማ ላይ ላሉ ለተወሰኑ ለጎዳና ተዳዳሪዎች ዩኒቨርሲቲው አካባቢ ፊት ለፊት ያለው ትምህርት ቤት፣ ማረሚያ ቤት፣ ለደቡብ ወሎ ማረሚያ ቤት በአጠቃላይ ወደ 1500 ደርዘን ለ1500 ተማሪዎች አንድ ደርዘን ለአንድ ተማሪ አቅመ ደካማ ለመሆኑ በራሳቸው ገዝተው ትምህርት ቁሳቁስ ማቅረብ ለሚቸገሩ ተማሪዎች በእነሱ በኩል ተመልምለው ለሚሰጡ በእነሱ በኩል ሊደርስ ነው። ድጋፍ የተደረገላቸው ተቋማት ተወካዮችም የመማር ማስተማር ስራውን የሚያግዝ መልካም ተግባር በወሎ ዩኒቨርሲቲ ተፈጽሟል፣ እናመሰግናለን ያሉ ሲሆን እገዛው ተማሪዎችን ያለምንም ችግር ትምህርታቸውን በትኩረት እንዲከታተሉ የሚያደርግ ነው ብለዋል። አቶ ፍቅር አበበ የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ፣ ወሎ ዩኒቨርሲቲን በከተማ አስተዳደራችን ትምህርት መምሪያ ስም ማመስገን ፈልጋለሁ። ምክንያቱም በርካታ ተማሪዎች አሁን ትምህርት ቤት ያልገቡ ያልተመዘገቡ ተማሪዎች አሉ፣ በጽፈት መሳሪያ ቁሳቁስ ችግር ምክንያት ማለት ነው። እና አሁን ወሎ ዩኒቨርሲቲ ያበረከተው የደብተር ስጦታ እነዚህን ተማሪዎች ወደ ትምህርት ቤት በቀላሉ እንዲገቡና ትምህርታቸውን እንዲከታተሉ ሊያደርግ ስለሚችል ትልቅ ነገር ነው ድጋፉ። ደብተሮች በአሁኑ ጊዜ ለተማሪዎች እጅግ በጣም ውድ ናቸው። በአካባቢያችን ደግሞ በድህነት ውስጥ የሚኖሩ ብዙ ተማሪዎች ይኖራሉ እና እስካሁን ድረስ በትምህርት ገበታቸው ላይ እየተገኙ ደብተር ያላዙ ተማሪዎች ይኖራሉ። ለነዛ እጅግ በጣም የተለየ ድጋፍ ይኖረዋል ብለን እናስባለን። ስለዚህ ይሄ ደብተር እናንተ ለእኛ ማበርከታችሁ እጅግ በጣም የተሻለ ነው፣ ለትምህርት ሂደቱ እጅግ ያሳልጣል ብለን እናምናለን። የትምህርት ቁሳቁስ ማሟላት ጎዳና ተዳዳሪ ሆነው ለሚማሩት ደግሞ በእጅጉ ያሳስባልና ወሎ ዩኒቨርሲቲ በደሴ ከተማ ለሚገኙ የጎዳና ተዳዳሪ ተማሪዎች ድጋፋቸውን በተወካያቸው በኩል እንዲደርሳቸው አድርጓል። ሳባ ከበደ እባላለሁ። አረማናለን እኛ አካለኛ የጎዳና ተዳዳሪዎች ማህበር መስራች አባልና ሊቀመንበር ነኝ። ዩኒቨርሲቲው በየአመቱ ነው ፕሮሚስ ተገብቶልን ጭምር ነው የሚሰጠንና 45 የጎዳና ተዳዳሪዎች በእኛ ማህበር ስር ያሉትን ልጆች እንረዳለን። ስለዚህ ለእኛ በጣም ጥሩ ነው። በአሁኑ ሰዓት የደብተር ዋጋና እስክሪብቶ ዋጋ ንረት የዋጋ ንረት አለ። እንዳውም ትንሽ ዩኒቨርሲቲው ዘግይቶብን ለተወሰኑ ልጆች ትምህርት ማስጀመሪያ እንኳን ከማህበሩ ወጪ አድርገን በገዛ ነው ትንሽ በጣም ተቸግረን ነበርና ያው በእኛ አቅም ስለተደረገልን በጣም ደስ ብሎናል ማለት ነው። የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ፋሪስ ኃይሉ ዩኒቨርሲቲው የመማር ማስተማር ስራውን ለማሳለጥና የተቸገሩ ተማሪዎችን ለማገዝ የሚያደርገውን የማህበረሰብ አገልግሎት በቀጣይም አጠናክሮ ይቀጥላል ነው ያሉት። በየአመቱ እስከምንችለው ሁሉ አቅመ ደካሞች በሆኑ እንደውም በምንችልበት ጊዜ ከደብተርና እስክሪብቶ ባሻገር የትምህርት ቤት ዩኒፎርም የመግዛት ሁሉ እያደረገ ነው። ይሄ ዩኒቨርሲቲ ውስጥ ካለ ጊዜ ድረስ የሚቀጥል ነው።
የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስግና ሰፋ አብራችሁ ቆይታ አደረኩኝ። ስለነበረን አብሮነት እናመሰግናለን። ጤና ይስጥልኝ።